ኦኬ፣ የዚህ ፕሮግራም ተከታታዮች እንዴት ናችሁ? ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በዚህ ቪዲዮ ፓርት 2 ወይም ደግሞ ሪሰርች ፕሮፖዛል ከኢንትሮዳክሽን ወይም ደግሞ ከቻፕተር 1 ጀምሮ ያለውን የተወሰነ ለማየት እንሞክራለን ማለት ነው። ጊዜ ካለን እስከ ጀነራል ኦብጀክቲቭ እንሄዳለን፣ ከሌለን ደግሞ ስቴትመንት ኦፍ ዘ ፕሮብለም እና ባክግራውንድ ኦፍ ዘ ስተዲን እናያለን ማለት ነው። ሶ የመጀመሪያው እንግዲህ ታይትል እንዴት እንደሚመረጥ፣ አብስትራክት ምን ማለት እንደሆነ እና ምን ምን ነገሮችን ያካትታል፣ ምን ህጎች አሉት የሚለውን የተወሰነ በቀደመኛ ቪዲዮ አይተናል። ስለዚህ ከዛ ቀጥሎ የምናየው ቻፕተር 1 ይሆናል ማለት ነው። ቻፕተር 1 ቻፕተር 1 ላይ አንድ እንልና ኢንትሮዳክሽን እንላለን። ስንጽፍ ያው እያንዳንዱን ሩሎች ጨምረን እያየን ስለሆነ የምንሄደው ቻፕተር 1 ካልን በኋላ ኢንትሮዳክሽን የምትለዋን ከሪሰርች ወረቀታችን ወደ ዳር በኩል ሌፍት ማርጅን ላይ እንጽፈዋለን። ከዛ በኋላ እዚች ጋር 1.1 ብለን 1.1 ባክግራውንድ ኦፍ ዘ ስተዲ እንላለን ማለት ነው። ይሄኛው የተወሰነ ወጣ ይላል፣ ይችኛዋ የተወሰነ ገባ ትላለች ማለት ነው። ባክግራውንድ ኦፍ ዘ ኦርጋናይዜሽን እንላለን። ባክግራውንድ ኦፍ ዘ ኦርጋናይዜሽን እንላለን ማለት ነው። ፎንቱ ብዙ ጊዜ ቻፕተር 1 የሚለው የሚጻፈው በ18 አካባቢ ነው። ኢንትሮዳክሽን እና ባክግራውንድ ኦፍ ዘ ኦርጋናይዜሽን የሚለው በ16 ብንጽፈው ይመከራል። እዚሽ ጋ ይቺ አንድ የምትለዋ ግዴታ ነች። የማንኛው ማለት እያንዳንዱ ሴኩዌንስ ወይም ደግሞ ፍሎው ስላላቸው ይሄኛው ወጣ ማለቱ በራሱ አንድ ህግ ነው። ይሄኛው ገባ ማለቱ አንድ ህግ ነው። ይችኛው አንድ መባሏ አንድ ህግ ነች። ይችኛው 1.1 መባሏ ሌላ ህግ ነው ማለት ነው። ቻፕተር 1 እንግዲህ የሪሰርች ፕሮፖዛላችሁ ወይም ደግሞ የሪሰርቻችሁ የመጀመሪያ ፓርት ነው የሚሆነው። ይሄኛው በአንድ ፔጅ ላይ ነው የሚጻፈው። ዝም ብሎ ከሆነ ቦታ ላይ ቀጥለን መጻፍ አንችልም። ቻፕተሮቹ በተለይ ግዴታ በእያንዳንዱ ቻፕተር ላይ የመጀመሪያ ሆነው ወይም ደግሞ ፔጅ ላይ እነሱ ላይ ስንገባ፣ ለምሳሌ ቻፕተር 2 ስንሄድ ከሆነ ከቀጠለ ፔጅ ላይ ማድረግ አይቻልም። አዲስ ፔጅ ላይ የምንጽፈው ይሆናል ማለት ነው። ሶ 1.1 ባክግራውንድ ኦፍ ዘ ኦርጋናይዜሽን ሶሪ ዘ ኦርጋናይዜሽን አልኩ ዘ ስተዲ ነው። ባክግራውንድ ኦፍ ዘ ስተዲ ባክግራውንድ ኦፍ ዘ ስተዲ ይሆናል ማለት ነው። ባክግራውንድ ኦፍ ዘ ኦርጋናይዜሽን ከዚህ ቀጥሎ የሚመጣ ነው። በዛው ላይ ኦፕሽናል ነው። ልንተውም ልናካትተውም እንችላለን ማለት ነው። ኢት ዲፔንድስ ነው። ሶ ባክግራውንድ ኦፍ ዘ ስተዲ ላይ የሚካተቱ ነገሮች ምን ምን ናቸው? ወይም ደግሞ አሁን እንግዲህ ሪሰርች ታይትል መርጣችኋል፣ ከዛ አብስትራክት ጽፋችኋል። ከዛ ቀጥሎ የሚመጣው ቻፕተር 1 ወይም ደግሞ ዋነኛው የሪሰርች ፕሮፖዛላችሁ ፓርት ይሆናል ማለት ነው። ሶስቱ ላይ ስንሄድ ኢንትሮዳክሽን እንላለን አንድ ብለን፣ ከዛ 1.1 ባክግራውንድ ኦፍ ዘ ስተዲ አል ባክግራውንድ ኦፍ ዘ ስተዲ ካልን በኋላ በዚህ ስር መካተት ያለባቸው ሀሳቦች ምን ምን ናቸው የሚለውን ፍሬ ሀሳቡን ወይም ደግሞ ኮንሰፕቱን ነው የምናየው ማለት ነው። ስለዚህ ባክግራውንድ ኦፍ ዘ ስተዲ ሲባል ወይም ደግሞ ይህ ኮንሰፕት ምን ምን ነገሮችን ማካተት አለበት ወይም ደግሞ ምንድን ነው ልንጽፈው የሚገባው ወደሚለው ሀሳብ ሲሄድላችሁ፣ የመጀመሪያው ነገር ባክግራውንድ ኦፍ ዘ ስተዲ ኮንሸፕ ብታደርጉ እንትን ፒራሚድ ሸፕ ብታደርጉት የተሻለ ነው፣ ወይም ደግሞ ተመራጭ ይሆናል ማለት ነው። ፒራሚድ ሸፕ ኢን ሰንስ ፒራሚድ በባህሪው እንደዚህ አይነት ቅርጽ ነው ያለው። ፒራሚድ ሸፕ it should be pyramid shape ብንለው ይመረጣል ማለት ነው። ይሄ ማለት ነው
ቅርጹ ለክ በዚህ መልኩ ቢሆን ይመረጣል ወይ ደግሞ ይሄ ሐሳብ ምንድን ነው ያስረዳል ኖርማሊ ፒራሚድ መሆኑን ወይም ደግሞ እንደዚህ አይነት ሶስትዮሽ የሆነ ግን ትሪያንጉላር መሆኑ ሳይሆን የሚፈልገው ሐሳቡ ፍሰቱ ነው የሐሳብ ፍሰቱን ጽፉት ከላይ ከመጀመሪያችሁ ገና ባክግራውንድ ኦፍ ዘ ስተዲ ብላችሁ ለምሳሌ እኔ መጀመሪያ ላይ ዛኛው ቪዲዮ የሰራውላችሁ ታይትል ምን ነበር ዘ ኢፌክት ኦፍ ፐርፎርማንስ አፕራይዛል ኦን ኢምፕሎይ ጆብ ፐርፎርማንስ ብዬ ነበር ዘ ኢፌክት ኦፍ ፐርፎርማንስ አፕራይዛል ኦን ኢምፕሎይ ጆብ ፐርፎርማንስ ካልኩኝ እዚህ ጋር ባክግራውንድ ኦፍ ዘ ስተዲ ላይ ከፐርፎርማንስ አፕራይዛል ጋር የተገናኘ ወይም ደግሞ ሰራተኞችን ከመመዘን ጋር የተገናኘ ሐሳብ ጽፋለሁ ማለት ነው ጽፍ ምን መሆን አለበት ፒራሚድ ሼፕ መሆን አለበት ይላል ፒራሚድ ሼፕ ማለት ከምን ምንትን የሚል ነው ማለት ነው ሐሳቡ በቀጥታ ይሄን ለምሳሌ ዘ ኢፌክት ኦፍ ፐርፎርማንስ አፕራይዛል ኦን ኢምፕሎይ ጆብ ፐርፎርማንስ ዘ ኬዝ ቢየ ማጠናበት ተቋም ይኖራል እንበልና ኮመርሻል ባንክ ኦፍ ኢትዮጵያ ሚል በወስድ ኮመርሻል ባንክ ኦፍ ኢትዮጵያ ቢየ ደግሞ ሞስዶ ዲስትሪክት ይኖራል ምክንያቱም በጣም ሰፊ መሆን ስለሌለበት ማለት ነው ሪሰርቻቹ ታይትል ሲመረጥ ኬዝ መኖር አለበት ኬዙ ደግሞ በጣም ሰፊ መሆን የለበትም በጣም ጠባብ መሆን የለበትም የሆነ ዲስትሪክት ለምሳሌ አዳማ ዲስትሪክት ሊሆን ይችላል ባህር ዳር ዲስትሪክት ሊሆን ይችላል ጅማ ዲስትሪክት ሊሆን ይችላል ደስ ያለንን መምረጥ እንችላለን ኤኒዌይስ ግን እዚህ ጋር አሁን ማካተት ያለብኝ እዛ ሐሳብ ላይ ዘ ኢፌክት ኦፍ ፐርፎርማንስ አፕራይዛል ኦን ኢምፕሎይ ጆብ ፐርፎርማንስ ዘ ኬዝ ኦፍ ኮመርሻል ባንክ ኦፍ ኢትዮጵያ አት ባህር ዳር ዲስትሪክት ካልኩኝ እዚህ ጋር ስለ ፐርፎርማንስ አፕራይዛል ምጽፈው ስለ ባህር ዳሩ ሊሆን አይገባም መጀመሪያ ላይ ስለ ወርልድ ዋይድ መሆን አለበት ወርልድ ዋይድ ወይም ደግሞ ከላይ ያስቀመጥነው ሐሳብ ምንን ማያዛ ምንን ሚዳስስ መሆን አለበት ዓለም አቀፍ የሆነ ስለ ፐርፎርማንስ አፕራይዛል የሚወራ ሐሳብ ልጽፍ ይገባል ማለት ነው ኮንሰፕት መባሉም መጀመሪያ ከዓለም ሊጀምር የሚችል ወይም ደግሞ ከላይ በጣም ሰፊ ነገሮችን ሚዳስስ ከዛ ደግሞ ጠበብ ሳረገው ወደ ምን ሊመጣ ይችላል እኔ ያለሁት ኢትዮጵያ ውስጥ ከሆነ ስለ አፍሪካ ላመጣው ይችላል ከወርልድ ወደ አፍሪካ ወደ አፍሪካ ላመጣው ይችላል ፐርፎርማንስ አፕራይዛል በባንክ ደረጃ ከመምጣቱም በፊት መጀመሪያ በአለም ደረጃ ምን የሚል ሐሳብ አለ ኢንተርኔት ላይ ብሮዝ ላረግ ይችላል ከዛ ቀጥዬ በአፍሪካስ እንዴት ነው የሚለውን አያለው በአፍሪካ ከመጣ በኋላ ምን አረጋዋለሁ ወደ ኢትዮጵያ ወርደዋለሁ ማለት ነው ኢትዮጵያ ኮንቴክስት አስይዘዋለሁ ማለት ነው ኢትዮጵያ ኮንቴክስት ከያዘ በኋላ ደግሞ ወደ ምን አወርደዋለሁ ወደ ባህር ዳር ዲስትሪክት ላመጣው ነው ማለት ነው ወይም ደግሞ ወደ ኮመርሻል ባንክ በኮመርሻል ባንክ ላይ ስለምሰራ ኮመርሻል ባንክ የመረጣችሁ ሴክተር ዋቴቨር ዘ ኬዝ ዋት ዩ ዋንት ቱ ቢ ራሳችሁ የመረጣችሁትና እናንተ ሰራበታለሁ ብላችሁ ያሰባችሁት ኬዝ ሊሆን ይችላል እኔ ምነግራችሁ ግን ዋና ሐሳቡ ነው ማለት ነው ኮመርሻል ባንክ ካልኩይ በኋላ ደግሞ ወደ ምን አመጣዋለሁ ወደ ባህር ዳር ዲስትሪክት አመጣዋለሁ ማለት ነው ወይ ባህር ዳር ወይ ደሴ ወይ ጅማ ወይ ደብረ ማርቆስ ጋምቤላ አፋር ሶማሌ ደሴ ያለኝ ላይ አመጣዋለሁ ባህር ዳር ዲስትሪክት ባህር ዳር ዲስትሪክት ካረኩት በኋላ ደግሞ መመርጣቸው ብራንቾች ይኖራሉ ከዛ ከባህር ዳር ዲስትሪክት ውስጥ አሁን በባህር ዳር ዲስትሪክት ውስጥ ምናልባት ከመቶ በላይ ብራንቾች ሊኖሩ ይችላሉ መቶውንም ብራንች በእርግጠኝነት ሪሰርች አንሰራበትም ስለዚህ መመርጣቸውን ብራንቾች ወይም ደግሞ አምስት ብራንች መመርጥ ከሆነ ለምሳሌ አዴት ላረገው ይችላል አዴትን የተወሰነ አዴት ብራንችን የባህር ዳር 1 2 3 4 ሚሊ ሊኖር ይችላል ከባህር ዳር የተወሰነውን ወስዳለሁ ኮሶቨር ልል ይችላል ወይም ደግሞ መራዊ ምናምን ሞጣ ልል ይችላል ምናምን ሞጣ አሁን ላይ ወደ ደብረ ማርቆስ ይገባ ይመስለኛል ኤኒዌይስ ግን ዋናው ኮንሰፕቱ ነው የነገርኳችሁ አለ ስለዚህ ኮንሰፕት ማለት ከላይ በጣም ሰፊ ሐሳብ ይዟል ወርልድ ዋይድ አረግ ነው ከዛ ቀጠለና ወደ ምን አመጣ ነው በአፍሪካ ኮንቴክስት ፐርፎርማንስ አፕራይዛል ሲስተም እንዴት ነው የሚለውን አየ እና ያለን ማለት ነው እዚህም በወርልድ ዋይድ የፐርፎርማንስ አፕራይዛል ነው መንጽፈው ከዛ ቀጥለን
በአፍሪካ አረግ ነው። ከአፍሪካ ደግሞ ወደ ኢትዮጵያ መጣ ነው። ከኢትዮጵያ ደግሞ ኮመርሻል ባንክ ላይ ያለው ነገር እንደ ኢትዮጵያ በኮመርሻል ባንክ እንዴት ነው የሚለው አረግ ነው። ከኮመርሻል ባንክ ደግሞ ወደ ባህር ዳር መጣ ነው። ከባህር ዳር ደግሞ ከዲስትሪክቱ ወይም ደግሞ ከብራንቹ እንገባለን ማለት ነው። ስለዚህ በዚህ መልኩ እያጠበብነው ልክ የሆነ ስፔሲፊክ እያደረግ ነው። ከጀነራል ወደ ስፔሲፊክ እየመጣን እንሄዳለን ማለት ነው። በእነዚህ መካከል ስለ ወርልድ የጻፍነው ሐሳብ አለ፣ በአፍሪካ የጻፍነው አለ፣ በኢትዮጵያ የጻፍነው አለ። ስለ ኮመርሻል ባንክም ምን ጽፈው ነገር ይኖራል፣ ስለ ዲስትሪክቱ ምን ጽፈው ይኖራል። ይህን ስንጽፍ ግን ምን ወስዳቸው ሶርሶች አሉ። በእያንዳንዱ ስር ለምሳሌ ስለ ወርልድ ዋይድ የጻፍነው በዚህ በኩል ላድርግላችሁ። ምናልባት ሪፍሌክሽን ያለ ይመስለኛል። የቪዲዮ ኳሊቲ ኢሹ አለብኝ፣ እንግዲህ ማስተካከል አልቻልኩም። ብዙ ሞክሬ ነበር። አሁን ወርልድ ዋይድ ስናደርገው እዚህ ጋር ፐርፎርማንስ አፕራይዝ አለ፣ የተጻፈ ነገር ይኖራል። ያንን እንወስደዋለን። ሪፍሬዝ ብናደርገው ጥሩ ነው። እንደዚህ አይነት ደግሞ የተጻፉ ሀሳቦችን የምታገኙበት ብዙ ጊዜ ኢንተርኔት ላይ ሪሰርች ጆርናልስ ብላችሁ ግቡ። ሪሰርች ጆርናልስ ብላችሁ ስትገቡ የምትፈልጉትን በሙሉ ማግኘት ትችላላችሁ። እጅግ በጣም ቀላል ነው። ሪሰርች ጆርናል አርቲክል ምናምን ምናምን ብላችሁ ትገቡ፣ የፈለጋችሁትን ነገር ነው የምታገኙት። ከዛ በኋላ ሁሉም ላይ ማስቀመጥ ያለባችሁ ሶርስ አለ። ሶርሱ በ1990 ሚሊዮን ሊሆን ይችላል፣ በ2020 ሚሊዮን ሊሆን ይችላል፣ በ2010 ሚሊዮን ሊሆን ይችላል። በጣም ብዙ አይነት ሶርስ ነው የምታገኙት፣ ብዙ ማለት ነው። ስለዚህ ሀብ ቱ ቢ ሴሌክቲቭ። እዚህ ጋር አሁን ብዙ ጊዜ ሪሰርች ስትሰሩ እጅግ በጣም መጠንቀቅ ያለባችሁ ነገር ምናልባት ይሄ ሀሳብ የሁሉንም በአፍሪካ ያልኳችሁንም በኢትዮጵያ ያልኳችሁም ኮመርሻል ባንክ ያልኳችሁንም የሚያቅፍ ሀሳብ ስለሆነ ሁሉን የሚመለከት ስለሆነ እዚህ ጋር የጻፋችሁት ሶርስ አመተ ምህረቱን አትሊስት ለምሳሌ 1990 አሁን 2021 ላይ ተቀምጠን 1990 ብላችሁ ሶርስ ብታስቀምጡ ስህተት ናችሁ። አንድ ሶርስ ማክሲመም ማገልገል ያለበት ለ10 አመት ብቻ ነው። ስለዚህ እዚህ ጋር ሶርስ ወይም ደግሞ ሳይት የምታደርጓቸው ሀሳቦች ከ 2011 ወደፊት መሆን አለባቸው፣ ሪሰንት መሆን አለባቸው። 2011 2012 13 14 እስከ 21 ባለው መጻፍ አለባችሁ ማለት ነው። እዚህ ጋር 2001 ወይም ደግሞ 2005 ምናምን ብለን ብንጽፍ which is automatically x-ን ማለት ነው። ይህንን ነገር ማስቀመጥ የለብን ግዴታ። ሶርሳችሁን ወይም ደግሞ ሳይት ሪፈረንሳችሁን ስታስቀምጡ 10 አመት መብለጥ የለበትም። አሁን ካላችሁበት እድሜ ላይ 10 አመት ከ10 አመት በላይ ከሆነው የተጠቀማችሁት ዳታ ሙሉ በሙሉ ዴታው ስህተት ነው ወይም ደግሞ ኦልድ ነው፣ ሪፈረንስ ሊያገለግል አይገባም ወይም ደግሞ አይችልም ተብሎ ነው የሚታመነው። ይሄ የሆነበት ምክንያት ሎጂካሊ አሳማኝ ነው። ምንድነው ምክንያቱ? ታይም ኢዝ ዳይናሚክ፣ ጊዜ ይቀየራል በየጊዜው። ዛሬ ያለው ነገር ነገ አብሮ ላይቀጥል ይችላል፣ ነገ ያለው ደግሞ ከነገ ወዲያ ይቀጥላል። ትላንት የነበረው ከዛሬው ይለያል፣ የዛሬ 3 አመት የነበረውም ይለያል። ስለዚህ ማክሲመም ከ10 አመት በላይ የሆነ ሪፈረንስ በሪሰርች እንዳይሰራ እንግዲህ ሪሰርች ኮሚቴም ሊሆን ይችላል ምንም ሊሆን ይችላል፣ ብቻ ግን በኮመን ኮንሰስነስ ተስማምተውበት ከ10 አመት በላይ ሶርስ ሳይት ሊደረግ አይገባም ተብሎ እንደ ህግ ተቀምጧል ማለት ነው። ስለዚህ የምትወስዷቸውን ሪፈረንሶች አትሊስት አፕዴትድ የሆኑ ወይም ደግሞ ቀረብ ባሉ ቁጥር ታማኒነታቸው እየጨመረ ስለሚሄድ እነዚህ ነገሮች 1990 19 ምናምን የሚል ነገር ሳታስገቡ you have to be selective ከ2011 12 13 14 የሚል መሆን አለበት ማለት ነው። አይ ሆፕ ገብቷችኋል ብዬ አስባለሁ። መጨረሻ ላይ የትኛውንም ሪሰርች ስታዩት የሚቀመጣል እያንዳንዱ ፓራግራፍ የእናንተ ሀሳብ እስካልሆነ ድረስ ሪፈረንስ ማስቀመጥ ግዴታ ነው። ሳጽፉ አሁን ይህንን ሶርስ ጽፋ ሳጽፉ ይህን ሀሳብ ብቻ ብታስቀምጡ ስህተት ናችሁ። የእናንተ አይደለም፣ የእናንተ የሆነ ነገር ብቻ ነው ሪፈረንስ ማያስፈልገው። ስለዚህ
ሪፈረንስስ ጽፉ ደግሞ ከአስር ዓመት በላይ የበለጠው መሆን የለበትም። ይህ እንግዲህ በወርልድ ዋይድ ያጻፋችሁት ፓራግራፍ ላይ የሚጻፍ ነው፣ በአፍሪካ በጻፋችሁት ላይ የሚጻፍ ነው፣ በኢትዮጵያ በጻፋችሁት የሚጻፍ ነው፣ በእያንዳንዱ ስር የሚካተት ነው ማለት ነው። ሶ ባክግራውንድ ኦፍ ዘ ስተዲ በዚህ በኮንሸፕት መልኩ ብትገልጹት ይመከራል ማለት ነው። ከዛ በኋላ መጨመር ካለባችሁ የሚጨመር ነገር ባክግራውንድ ኦፍ ዘ ኦርጋናይዜሽን ነው። ባክግራውንድ ኦፍ ዘ ኦርጋናይዜሽን ባክግራውንድ ኦፍ ዘ ኦርጋናይዜሽን ምናልባት ባክግራውንድ ኦፍ ዘ ስተዲ ውስጥ ልታካትቱ ትችላላችሁ። ይህን ስታካትቱ መካተት ያለባችሁ ሀሳቦች አሉ። ለምሳሌ እንሰራለን ያልኳችሁ በባህር ዳር ዲስትሪክት ነው። ስለዚህ የባህር ዳር ኮመርሻል ባንክ ኦፍ ኢትዮጵያ የተመሰረተው በዚህና ዓመተ ምህረት እንደዚህ እንደዚህ ነው ልትሉ ትችላላችሁ። እንደ ሀሳብ ፐርፎርማንስ አፕራይዛል የጀመረው በዚህ በዚህ ነው፣ እንደዚህ እንደዚህ አይነት መስፈርቶችን አሟልቶ ነበረ ምናምን ትላላችሁ። ከዛ ሲቀጥል ቪዥን እና ቫሊዩስ የሚባሉ ነገሮች ባክግራውንድ ኦፍ ኦርጋናይዜሽን ካካተታችሁ እነዚህ ሶስት ነገሮች መዘርዘር ይኖርባችኋል። እነዚህን አካታችሁ መጻፍ ትችላላችሁ ማለት ነው። ዚስ ኢዝ ኦል አባውት ዋት ባክግራውንድ ኦፍ ዘ ስተዲ ጀነራሊ። እንግዲህ ባክግራውንድ ኦፍ ዘ ስተዲ ስንል ጠቅለል ባለ መልኩ እነዚህን ነገሮች እንደዚህ ከሰፊ ጀምረን እያጠበብን ሄደን ባክግራውንድ ኦፍ ዘ ኦርጋናይዜሽንም ከጨመር ኦፕሽናል ነው። ባታካትቱትም ብታካትቱትም ይሄን ያህል ማንዳቶሪ አይደለም፣ ብትጨምሩት ግን ይመረጣል። በዛው ላይ ደግሞ እንግዲህ አድቫይዘሮቻችሁ የሚሏችሁን ምክርም ብትቀበሉ የበለጠ ጥሩ ነው ብዬ አስባለሁ። ሶ በዚህ መልኩ ብትጽፉት አንድ ባክግራውንድ ኦፍ ዘ ስተዲ ወይም ደግሞ የሪሰርች ፕሮፖዛላችሁ ሊሆን ይችላል፣ ፕሮፖዛላችሁ ላይ ሊሆን ይችላል። በዚህ መልኩ ቢጻፍ የበለጠ አጥጋቢና ተመራጭ ሪሰርች ሆንላችኋል ብዬ አስባለሁ። አይ ሆፕ እዚህ ጋር ግን ባክግራውንድ ኦፍ ዘ ስተዲ የሚለው ሀሳብ በሪሰርችና በሜን ሪሰርቻችሁና በፕሮፖዛላችሁ መካከል ያለው ልዩነት ምንድን ነው? ይሄኛው ዊል ቢ ተብሎ ፕሮፖዛል ላይ ሲሆን ዊል ቢ ተብሎ ይገለጻል። ሜን ሪሰርች ላይ ግን ዊል ቢ የሚለው ሀሳብ ይነሳል። ፊውቸር ቴንስ መጠቀሙ ነው እንጂ በቀጥታ ፕሮፖዛል ያደረጋችሁት ነገር በኋላ ሪሰርቻችሁ ላይ ቀጥታ ኮፒ ፔስት አድርጋችሁ ነው የምትወስዱት እንጂ ምንም የምትቀያይሩት ነገር የለም፣ እንዳለ የሚቀመጥ ይሆናል ማለት ነው። ብዙ የፕሮፖዛል ላይ ያሉ በኋላ የሚቀየሩ ነገሮች አሉ። እነሱ ወደ ዳታ አናላይሲስ ላይ ስንገባ ነው የሚቀየሩት እንጂ ይሄ እንዳለ አሲቲዝ ልትወስዱት የምችሉ ነው ማለት ነው። ከዛ ሲቀጥል ደግሞ በማስተርስ ደረጃም ሆነ በዲግሪ ደረጃም ሆነ ይሄ ሀሳብ ተመሳሳይነት ይኖረዋል። ይህን ያህል ልዩነት የላቸውም። ምናልባት እዚህ ስትጽፉ ስለ ፕሮፖዛል ስለ ፐርፎርማንስ አፕራይዛሉ ጥቅም ልትጽፉ ትችላላችሁ፣ ጉዳት ልትጽፉ ትችላላችሁ፣ ስለ ችግሩ ፕሮብለም ልታነሱ ትችላላችሁ። የፈለጋችሁትን ሀሳብ ኮት ማድረግ ትችላላችሁ ማለት ነው። ከዚህ ቀጥለን የምንሄደው 1.2 ስቴትመንት ኦፍ ዘ ፕሮብለም ወይም ደግሞ የአንድ ሪሰርች ፕሮፖዛል ስቴትመንት ኦፍ ዘ ፕሮብለም ምን ምን ሀሳቦችን ቢዳስስ ጥሩ ነው፣ ወይም ደግሞ አንድ ሪሰርች ሲሰራ ፕሮብለሙን ካወቅ ነው 50% ሪሰርቻችን እንደሰራን ተደርጎ የሚታሰብበት ኮንሰፕት አለ። ስለዚህ እሱ ነገር በምን መልኩ ነው አድሬስ የምናደርገው ወይም ደግሞ ጋፑን የምናውቀው በምንድን ነው የሚለውን ለማየት እንሞክራለን። ሶ በቀጥታ ወደ እሱ እገባለሁ ማለት ነው። አንድ ነጥብ ሁለት ስቴትመንት ኦፍ ዘ ፕሮብለም ስቴትመንት ኦፍ ዘ ፕሮብለም አንዴ ጠብቁኝ መጣሁ። ኦኬ ስቴትመንት ኦፍ ዘ ፕሮብለም ላይ እንግዲህ መካተት ያለበት ሀሳብ ምንድን ነው? ብዙ ጊዜ ሪሰርች ስንሰራ ችግሩን አድሬስ አናደርገውም በሚገባው ማለት ነው። ጋፕ አናሳይም።
ዝም ብሎ ጻፍ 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 አርጎ ማለፍ ነው እንጂ እዚ ጋ እዚ ላይ እዚ ተቋም ላይ ወይ ደሞ አሁን ለምሳሌ ኮመርሻል ባንክ ኦፍ ኢትዮጵያ ባህር ዳር ዲስትሪክትን መርጫለው ያቻለው ቀደም እዛ ዲስትሪክት ላይ ያየኋቸው ችግሮች ሊኖሩ ይገባል። ዝም ብሎ መጻፍ ብቻ አይደለም፣ ችግር ካለ ሪሰርች አይሰራ ችግር መኖር አለበት ማለት ነው። እሱን ችግር ደሞ ክሊርሊ በግልጽ ተጨባጭ በሆነ አሳማኝ በሆነ መልኩ ስታትመንት ኦፍ ዘ ፕሮብለማችን ላይ መግለጽ ይተበቅብናል ማለት ነው። እሱ ካልሆነ ምንም አይነት ሪሰርች መስራት አይተበቅብንም። ሶ የመጀመሪያው ፍሰቱ ምንድነው መደረግ ያለበት ሪሰርች ፕሮብለማችን ላይ በቀጥታ ስለ ችግር አይደለም እናወራ፣ ስለ ፐርፎርማንስ አፕሬዛል ስለ ፐርፎርማንስ አፕሬዛል የተሰሩ ከጆርናል ላይ ከመናምን ማየት ይኖርብናል ማለት ነው። እነሱን እናይና ጋፕ አለው የለውም ወይም ደግሞ ስተት ክፍተት አለው የለውም የሚለው የተጠኑ ጥናቶችን ማየት ይኖርብናል። ዝም ብለን አይደለም በቀጥታ ልንጽፍም ይገባል። ከዛ በኋላ እናይና የተሰሩ ስራዎች ካሉ ለምሳሌ የዛሬ 20 አመት የተሰራ ሪሰርች ፕሮፖዛል ወይም ደግሞ ሪሰርች ካገኘን ኖርማሊ ሪሰርች ቢሆን ይመረጣል። እዛ ላይ ተሰርቶ ኮንክሉድ የተደረገ ነገር ይኖራል። ከዛ ደግሞ ከ10 አመት በኋላ ተሰርቶ ኮንክሉድ የተደረገ ነገር ይኖራል። አንደኛው የሰራውና አንደኛው የሰራው ኮንክሉዥኑ የተለያየ ሊሆን ይችላል። በዛ በሁለቱ መካከለ ያለው ልዩነት ራሱ እንደ ክፍተት ወይም ደግሞ እንደ ጋፕ አድርገን ወስደን እንደ ችግር ልናየው እንችላለን። ከኛ ሀገር ኮንቴክስት ያለ የተሰራ ሪሰርችና ከሌላ ሀገር ኮንቴክስት ያለ የተሰራ ሪሰርች የተለያየ ሊሆን ይችላል የደረሱበት ኮንክሉዥን። ስለዚህ ርዕስ በዚህ ርዕስ ላይ ተሰርተው ማለት ነው። ስለዚህ በሁለቱ መካከለ ያለውንም ክፍተት እንደ ጋፕ ልንወስደው እንችላለን። በቲዮሪ ደረጃ የተጻፈና ወደ ተግባር ሲመጣ ስንሰራ ወይም ደግሞ ሲተገበር ልዩነት ያላቸው ሐሳቦች ሊሆኑ ይችላሉ። እንደዚህ አይነት ክፍተት አግኝቻለሁ ብለን ልንል እንችላለን ማለት ነው። እሱን አድሬስ አድርገን ነው ወይም ደግሞ እንደ ክፍተት ወስደን ወደ ፕሮብለማችን እንገባው ማለት ነው። ሶ በፐርፎርማንስ አፕሬዛል ዙሪያ የተሰሩ ሪሰርቾች ወይም ደግሞ ጥናቶች ወይም ደግሞ ኢምፒሪካል የሆኑ ኤቪደንሶችን በሙሉ እንጽፋለን፣ እንዘረዝራለን ሳይት እናረጋቸዋለን ወይም ደግሞ አሁንም ሶርስ ያስፈልጋቸዋል። በዚህና መተምረት ብለን ቀድም እንዳልኩት ከ2011 በኋላ የሆነ ለምሳሌ 2015 አበበ የሚባል ሰው እንደዚህ አጥንቶ አግኝቻለሁ ብላችሁ ልታስቀምጡ ትችላላችሁ። ከዛ በኋላ ሌላም ሶርስ ልትጽፉ ትችላላችሁ። ይሄም በአፍሪካ ወይም ደግሞ በኢትዮጵያ ደረጃ በአለም ደረጃ ብታረጉት መልካም ነው። ባንድ የስለ ኢትዮጵያ ከመጽፉ ካለም አቀፍ በሆነ መልኩ ልክ ቀደም ኮንሰፕት እንዳልኩት ብታረጉት የሚመረጣል። ከዛ በኋላ ፖዚቲቭ የሆኑ ሐሳቦችን ስጽፉ ካላችሁ በኋላ ፖዚቲቭ የሆኑ ነገሮችን ስታወሩ ቆይታችሁ አፍራሽ የሆነ ሐሳብ መጠቀም ይተበቅባችኋል። እንደዚህ ነው እንደዚህ ተብሏል ይያላችሁ ሳይት ስታረጉት ሁሉና ነገር ግን ወደሚል ኦልዞ ወይ ደሞ ዞ በት ምናምን የሚሉ አፍራሽ ኔጌሽን የሆኑ ነገሮችን ትጠቀማላችሁ ማለት ነው። ምንም እንኳን እንደዚህ አይነት ሐሳብ ቢኖር እነዚህ ፖዚቲቭ ሐሳቦችን ስጽፍ ቆይቻለሁ ምንም እንኳን እንደዛ የተባለ ሐሳብ ቢኖርም ብላችሁ ነገር ግን ሚል ካለ ያው አፍራሽ የሆነ ሐሳብ እንዳለ ይታወቃል። በዚህ ምክንያት ክፍተት አግኝቻለሁ ወደሚል ሐሳብ ትመጣላችሁ ማለት ነው። ለምሳሌ ፐርፎርማንስ አፕሬዛል ሲስተምን ከላይ ካብራራው በኋላ ፐርፎርማንስ አፕሬዛል ሲስተም እንዳይሰራ ወይም ደግሞ በትክክል ራን እንዳይደረግ የሚያደርጉ ነገሮች አሉ። ለምሳሌ ምንም እንኳን እንደዚህ አይነት ጥሩ ቢሆንም ነገር ግን ለምሳሌ ሰብጀክቲቪቲ ወይም ደግሞ አንድን ሰው ስትመዝኑት በመዛኙ ነፃ ወይም ደግሞ በራሱ ሐሳብ ኢንተርፕሬት ሊያረጋቸው የሚችል ወይም ደግሞ ኦብጀክቲቭ ሜጀርመንት የሌለው ነገር ይኖራል። ሰውየው ወይም ደግሞ ሰራተኛው ከሌሎች ሰራተኞች ጋር የመስራት ባህሪው ብሎ መዝን ሚል 3 4 1 2 3 4 5 የተሰጠ ሊኖር ይችላል። ያ ሰራተኛ ከሌሎች ጓደኞቹ ጋር የሚግባባበትን መጠን አለቀው ክሊርሊ ላይቅ ይችላል። አንድ ሰው ስለሳቀ ስለወራ ሊሆን አይችልም ደግሞ ጥሩ ሰራተኛ ወይም ደግሞ ከጓደኞቹ ከስራ አጋሮቹ ጋር የተሻለ ስራ ይሰራል ተብሎ የሚታመነው። ስለዚህ እዛ ላይ ሰብጀክቲቪቲ አለው በግልጽ የሚመዘን አይደለም። ለምሳሌ ባንክ ነው ብያቸዋለሁ እንግዲህ
አስር አካውንት አስከፍት ከተባለ ይሄ ኦብጀክቲቭ ነው። አስር ያስከፈተን ሰው አምስት መስጠት ይችላል። ስምንት ያስከፈተን አራት ሊሰጠው ይችላል። ስድስት አካውንት ያስከፈተ ሶስት እያለ መስጠት ይችላል። ይሄ ኦብጀክቲቭ ሜጀርመንት አለው ማለት ነው። ሰብጀክቲቪቲ ግን እንዳልኳችሁ በቃ የሰውየው የሰራተኛው ባህሪ ከሌሎች ሰራተኞች ጋር ከተባለ አሁን የሰው ባህሪን በቀላሉ ምንመዝነው ስላልሆነ ሰብጀክቲቭ ነው። ስለዚህ ደስ ያለውን የመሙላት እድል ይኖረዋል። ሶ ይህን ሰብጀክቲቪቲ እንደምን ትወስዱታላችሁ? እንደ ጋፕ ወይም ደግሞ እንደ ሪሰርች ፕሮብለም አድርጋችሁ ትወስዱታላችሁ ማለት ነው። ሌላው ነገር ለምሳሌ ቢያዝ ወይም ደግሞ አድሏዊነት። ሁሉም ሰው ራሽናል አይሆንም። አንድ ሰራተኛ ወይም ደግሞ አንድ አለቃ በስሩ ካሉ ሰራተኞች ሊያዳላ ይችላል። ሁሉም ያዳላል ማለት አይደለም፣ ግን አልፎ አልፎ እንዲህ አይነት እድልም ሊኖር ይችላል። ለሚወደው ወይም ደግሞ ለቀረበ ሰው አውቆትም እኮ ላይሆን ይችላል፣ ሳያውቀው የማዳላት አይነት ወይም ደግሞ ኢንቴንሽናል ሆን ብሎ አድሏዊነት ሊሰራ ይችላል። አንዱ ጓደኛው ከሆነ ከአንደኛው ጋር ደግሞ ያለመግባባት ካለ ወይ ደግሞ በሃራስመንት ጉዳይ ሴት የሚገናኝ ከሆነ እሺ ካለችው ጥሩ የመስጠት እምቢ ካለችው መጥፎ የመስጠት አይነት ቴንደንሲ ሊኖር ይችላል ተብሎ የማሰብ አይነት ነገር ስለሚኖር እዚህ ጋር እንደ ክፍተት ነው ወይም ደግሞ ጋፕ አይቻለሁ ብላችሁ ልትወስዱት ትችላላችሁ ማለት ነው። እንደዚህ አይነት ኔጌቲቭ የሆኑ ሀሳቦችን ከዘረዘራችሁ በኋላ እዚህ ጋር እንግዲህ ኦልዞ ብላችሁ እነዚህን ሀሳቦች ከዘረዘራችሁ በኋላ ቀጥላችሁ ምን ትመጣላችሁ? እላይ የዘረዘርኳቸው ዚያበብ ፎር ዚያበብ አፎርሜንሽንድ ብላችሁ ሀሳብ መቀጠል ትችላላችሁ ማለት ነው። ከላይ የዘረዘርኳቸው ሀሳቦች እንዳሉ ሆነው እነዚህን ችግሮች በምን አድሬስ አረጋችኋለሁ ብላችሁ እንትልትላችሁ ትችላላችሁ ማለት ነው። በሪሰርች ኩዌስችን እዚሁ ጋር ከስቴትመንት ኦፍ ዘ ፕሮብለም ቀጥሎ ሪሰርች ኩዌስችናችሁ ወይም ደግሞ ለእነዚህ ችግሮች በሪሰርች ኩዌስችን አድሬስ ማድረግ እችላለሁ ወደሚል እንትን ትሄዱና ሪሰርች ኩዌስችናችሁ ከዚህ ይቀጥላል ማለት ነው። ኢማኔት ይሆናል፣ ከዚሁ ጋር ካስኬድ ይደረጋል ወይም ደግሞ ይመነጫል ማለት ነው። ሪሰርች ኮስችን ምናልባት ይሄኛውን 1.2.1 ልንለው እንችላለን ማለት ነው። ስለዚህ ሪሰርች ኮስችናችን እንዴት ፎርሙሌት ይደረጋል የሚለውን በሚቀጥለው ቪዲዮ ከዚህ ቀጥዬ ይዤላችሁ እመጣለሁ። ሪሰርች ኮስችን ከስፔሲፊክ ኦብጀክቲቭ ጋር ያለው ግንኙነት ያለው ልዩነት በጣም እጅግ በጣም ወሳኝ ፓርት ነው። ከዚህ ቀጥሎ ያለው እጅግ በጣም አስፈላጊ ናቸው። ብዙዎች የማይረዷቸው ግን ደግሞ ቀላል ሀሳቦች በጣም ቤዚክ የሆኑ ለሪሰርች ሀሳቦች ስለሆኑ የሚቀጥለው ቪዲዮ ላይ እንገናኛለን። ዩቲዩብ ቻናሌን እንደተለመደው ልቅናው ታዴ ብላችሁ በመግባት ሰብስክራይብ አድርጉ። አብራችሁ ስለቆያችሁ ከልብ ነው የማመሰግነው። መልካም ጊዜ።